ምን ስለታይቆጭ የለኝም በሏቸው። ጧት ለምን አላችሁ ከሰዓት ሸጣላችሁ? ከያንዳንዳችሁ ከፍተኛ ገቢ ፈልጋለሁ። እዚያ መጣችሁ በእናንተ ለተዳደርን ቁጭላችሁ እንድትበሉ አይደለም። ማስቲካ ሶፍት ትሸጣላችሁ፣ ሲርባችሁ ለምናችሁ ዳቦ ትበላላችሁ። ይሄ ነው አሰራሩ። የሚገዛችሁ ካገኘሁ ደግሞ እሸጣችኋለሁ። ለማስቲካ የሚሸጥ እኮ የታደለው ና ና ና ተመልከክ። እንዴት ነው እንደዚህ ፊት ፊት የምትለው? መድኃኒቱን ከመውሰድ በፊት አንድ ለኪሎ ስጋ መግዛት ይኖርብሃል። አሳማን የሚያደርገው መድኃኒቱ እንግዲህ እንደታዘዘልህ ከሆነ ምግብ በደንብ ነው የሚያስበላው። በቃ አጋሰስ ነው የሚያደርገው። እንግዲህ ሙያዬ ባይፈቅድም የተባልኩትን አድርጌያለሁ። ጓደኛዬ አጋሰስ ነው የሚያደርግ ስለው ሁለት ብሎ ልጣ አንድ ነገር እንድታደርግልኝ ይፈልጋለሁ። ምን ላድርግልኝ? በፍጥነት መርዝ እንድታዘጋጅልኝ ይፈልጋለሁ። መርዝ እንድታዘጋጅልኝ? አዎ መርዝ። አንተ አይ ጥሩ ነው። ላይጥ ነው? ላይጥ ሳይሆን ለሰው አይጥ ነው የፈለኩት። ለሰው አላዘጋጅም። ላይት ከሆነ ግን ቀመም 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 አድርጌ ከዚህኛውም ጋር ከዛችኛውም ጋር እንደዚህ ቀማመሜ ምናምን አዘጋጅላለሁ። ለሰው ምን አንድ ምን አንዴ ትንሽ አለ ቲንካ አታረግም እንዴ? ለሰው መርዝ አዘጋጅ ትለኛለህ እንዴ አንተ? ለሌላ ሰው ሳይሆን ለራሴ ነው የፈለኩት። እንዴ እንደዛ አትለኝም እንዴ? ታረ እንዴ እኔ ካንተ ስማ አስደነገጥከኝ እኮ። ላንተ ከሆነማ አይጠፋም ላንተ። እኔ እኮ በጣም ከድሮም ጀምሮ እወድሃለሁ እና ብትሞት ደስ ነው የሚለኝ። እኔ ምን ይሁንል? በረኪና ይሁንል ወይ ዲዲቲ ይሁንል? እኔ እውነት እኔ እግዚአብሔርን እንደ ድፍት ብትል ሰፈሩላ ትየሽምንሽ ሁላ ደስ ነው የሚላቸው። አንተም በቅርቡ ብንገላገልክ
በጣም ደስ የሚላቸው ወይ ፎርማሊኒ ልክ እንድትያ አበለ ምትሞሰበት በሁለት ደቂቃ ውስጥ ቻው ቼልሲ ትላል። አርፌ ተባልኩም ብቻ አድርግ ችግር የለውም። እኔ አንተ ሙትልን እንጂ ችግር የለውም። አንተ ሙትልን እድሩም ራሱ ይገላገላል። እግዚአብሔር ከዚህ በተወደደ እህል ገብቶ ፍጭት ነው የሚያረው። መብላቱንስ ይብላ፣ ግን ያው እንደውበት ኩል ይገባ ብዬ ነው። ስማ ማስበሻት ሲበላ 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 አንቻዘሽልኝ የሚያስበላ ምን አስበሽ ነው? ግን የሚያመላልስ እውነተኛ ፍቅር ከሆነ ያው ምግብ አያስበላም ብዬ እኮ ነው። እሱማ እውነተኛ ነው። እናየዋለን። መች ነው የምናየው? አሁን ልበል እንዴ? ደስ ይለኛል። በጣም እንደምትወደው እርግጠኛ ነኝ። ምን ትንሽ ገንዘብ ስለቸገረኝ እንጂ አልሸጠውም ነበር። እኔ እኮ የፈለጉት አነስ ያለ ልጅ ነበር። አሁን ይህንን አባት ነኝ ብለው የሚያምን ይመስላል። የሚገርም ነገር እኔም ራሴ ልጁን ሳመጣው አባት ተገኝቷል ብዬ ነው የመጣሁት። እንትም አባት ነኝ ብለው ወስዱ። ታመሰግኘው ልጅ እግዚአብሔር ይሰጠኝ። ሴቶች ልጆች ባይሰጠኝም እግዚአብሔር የዋንችን አመጣልኝ አይደል? ደግሞ የልጅ ልጅ ላይ እሱ አልቀበት ፈጣሪ መድኃኒዓለም። እኔ እኮ ሙሽራዬ ነሽ ጌጤ፣ እግዚአብሔር ይሰጠኝ። ለኔ ምን እናት የምትክ ነሽ? ሙሽራዬ እኮ ነሽ። አንቺን መንከባከብ ለኔ ግዴታዬ ነው።
እኔ ምንሽ ቃልዬ ወንድሙን ሲታወቀ እንዴ ፈርክዝና ትናንት ሄደን ነበር እኮ እንዴት አልነገርንሽ? አቤት ይሰበሉ ልጁ አቤት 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 አኛ እንኳን ለክትትል ልሄድ ነው። አይ ግን አንቺ ምን ቢሆን ደስ ይልሻል? ወይ ቃልዬ እኔ ወንድም ይሁን ሴትም ይሁን ብቻ የልጅ ልጄን በጂ ነው የምፈልገው። ምን ቸገሪ ግን ታቅለልልሽ በሰላም በሰላም ምጥሽን ተቀለል አድርጋ ልጅሽን ልቅፍሽ ታድርግልሽ እናቴ። እሺ አሜን አሜን። ከወድሽ ወደ ጀርባሽ ይባላል እና እሱ ነው የሚናፍቀን። አሜን አሜን አሜን። ምን እንደሆነ ሳታቅ ነው አሜን አሜን የምትለው? እንዴት ይለብኝ ርቃት አለብኝ። አራናቴ ላይ ትወጣለች ማየ እንኳን እንደዚህ አድርገሻል። ጠቅናታስ መሰለኝ። ምኑን አየኸው ገና? ምኑን አየኸው ገና? አናቴ ላይ ነው። አይደረግም ማማ። አይ ማማ እግዚአብሔር ይሰጠኝ። እስኪ ቁጭ ከምትል አንተ ደግሞ የኛው ንግሬ አሸጣ አሸጣ አድርገኝ። እሺ ካልሽ አረ ሁለቱንም እኔ ነኝ የማሸው። አረ ሁለቱንም እኔ ነኝ የማሸው። አረ አንዱ ማይ አንዱ ማይ ብሎ እንዴት ነበር ውሎ? በጣም ደስ የሚል ቀን ነው ዛሬ ያሳለፍኩት። ብታይ ስራ ቦታም ደስ የሚል ጊዜ ነበር። ጥሩ ጥሩ ከስተመሮች ነበሩ ዛሬ የመጡት። ይገርምሽ የመጣውኛው ታክሲ ውስጥ ባል ነፍሰ ጡርናት ደግሞ ያን ይመስላል ሲያረጉ ይሁን በቃ እንዴት እንዳማሩኝ። እኔ ማማረኝ ወክ ማረግ አይደለም እኔ ብያማረኝ ነበር። አይ ወክ ማረግ አይደለም እንዴ ምን አማረሽ ታ እኔ ያማረኝ አሳ ከነ ነፍሱ ሰርግ ነው የምንበል ከነ ነፍሱ ችግር አለው ታዲያ? አባዬኛ ጣናዬኛ አመጣልሻለሁ። ስዕሉን ነው የሚያመጣልሽ? በዚህ ማይቀለልብኝ እንደውም አሁን ነው የማመጣው። ጀልባ የት አለች? አረቁት ወልፈዝ ውስጥ አለ ነዳጅ ደግሞ የላት አባዬ ደግሞ ይሁን ለሀይቅ ይሁን ላሳያለሁ። የተማመነችብኝ አንቺ ትስቅብኛለሽ። ለምን አልስቅብም ጌታዬ? የኔ መኳንንት እንደማመጣ ግን ታምኛለሽ? አዎ አምናለሁ ልጄ መኳንንቴ። ይሻላችኋል። በቃ አሁን ትንሽ ውቀዳልኝ ደግሞ ደስ ይቀኛል። ዛሬ ተደሰች አላቅም። ይህ በጣም ደስ ብሎኝ ያኔ ግን ምን አስበሽ ነው የሚያስበላ መድኃኒት ያዘሽልኝ? ጉድ ነው
ተነክቶ በኋላ አትመላለስ ሐሳብን በግልጽ ተናገር የሚል ኮድ ስማ ኮድ ነበር ትገርም ያለሽ ሰከረ መስልኝ ኮድ እስቲ ተገላብጠን ሳክራ ነው ሳክሮ ነው ሳክራ ነው እሺ በቃ ለምን አትራሰም እንደተነስቺ ሴትም ወንድ ለምን አናረጋግጥ ይፍቀራል ፈልግ ሴትም ወንድም ጤነኛ ልጅ ብቻ ይወለድልኝ እሱ ነው የምፈልገው እሺ ሻው ዶ ዛሬ ማስተካከለም እንዴ ዛሬ ማስተካከለም ዛዋላ ቁጭ ስለርት ይላል አሪፍ አሪፍ መላኖሽ ምን ለምን ነው እንዴት ነው ሰማኛላ አንተ ወረበላ እ ብሬ ታመጣላ ታመጣ ምን ብራ ደረጃ የኔ ብር እኮ እሳት ነው እሺ ማንንም ኪስ ዝም ብሎ የሚገባ አይደል ብሬ ታመጣላ ታመጣ ያዝ ምን እንደዚህ ማለት በልከኝ ተፈል በጋባ አይዞሽ እናቴ አይዞሽ እርዱኝ አምቡላንስ ጋር ደውሉ ማለት ነው አይዞሽ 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 አይዞሽ
አጸድዬ እያለቀሽ ነው እንዴ ሷን መታዝናኛት? መጀመሪያ አንቺ ጠንከር በይ። ልጅ ከልጅ ሀዘን ይልቅ ያንቺ ሁኔታ የጎዳኝ ነው እኔ። ማቅ ለበስሽ ምን ትሆኚ? ከዚህ በላይ ከሞተው ጋር አትሞች ልጄ? ምን ትሆኚ? እኔስ ልጄን አጥቼ ቁጭ ብዬ የለ ይሁኒ ማለት እኮ ለእኔ ባሌ ብቻ አልነበረ፣ በቃ ሁሉ ነገር ነው። ያለ እሱ ያሳለፍኳቸው ጊዜያቶች ለእኔ ጨለማ ናቸው። ጠንከር ማለት አለብሽ፣ ቢያንስ እንኳን ለእናት ስትይ። ታይ ልጄ፣ እኔማ ደልቶኝ በሞቀ ቤት እየኖርኩ ነው። ይሁኒ ግን በመቃብር ዛሬ ልጅ ባይሰጥሽ ምን ትሆኚ ነበር? ይሁን ይከተለው ነበር። ልጅ ማለት የመኖር ሚስጥር ሁሌም በሱ ደስተኛ። ጆነሽ ብዙ ፈላጊ ያለሽ የሚያገባሽ አለ። ቆይ ለምንድን ነው እሺ ብለሽ ማታገቢ? ብቸኝነት ይሻልሻል? ቆይ በብቸኝነት እስከ መቼ? እሺ ሞይስ ወሽት ሌላ ሰው አግቢ፣ ሌላ ሰው ልመጂ፣ ሌላ ገላ ያስፈልግሻል እያልሽ እኮ ለምን አስፈግሪያት? ለእሱ ያለሽን ፍቅር እኮ እናውቃለን ቃልዬ፣ ግን ራስሽን እየጎዳሽ ነው። ይኸው ጽድዬን እንኳን እያት እያት እስቲ። ለእሷ እንኳን ለእሷ ትንሽ ብቸኝነት ነው መፍትሄ። እኛ እኮ ያንቺ ሁኔታ ስላሳሰበን ከዚህ በኋላ ደስተኛ ኑሪ ኑሪ ህይወት ኑሪ ብለን እኮ ነው። ልጄ ምን እናድርግ? ልጄ አንቺም እኮ ጥቀርሻ መሰልሽ። ልጄ ስለ አንቺ ስለምናስብልሽ ነው። ተይው ተይው፣ ግድ የለሽም ተይው። የእሱ ነገር የእሱን ነገር መተው ነው። ካልተው ነውማ ምን ላድርግ? አንቺም ህይወት ማለት እኮ ወንድ መቀየር አይደለም። እኔ ህይወት ይሁኒ ነበር። በቃ የኔ ህይወት በወንድ ላይ የተመሰረተ ከሆነ ዳግም ላይ መለስ ተቀብራል። በቃ ለእሱ ያለሽን ፍቅር እኮ እናውቃለን ቃልዬ፣ ግን ራስሽን እየጎዳሽ ነው። ይኸው ጽድዬን እንኳን እያት እያት እስቲ። ምን እናድርገው ልጄ? ታዩ ልጄ ታዩ ታዩ ነው የምልሽ። እኔ የምልሽ ታዩ ታዩ፣ ተተረስቶ እሱ የሚረሳ ሰው አይደለም። ግን አውቀሽ ታዩ፣ ሀዘን ሀዘንን እየጎተተ ይመጣል እንጂ ምን የተሻለ ነገር ይመጣል ብለሽ ነው ልጄ? ታዩ ልጄ ታዩ፣ እሱ ከእንግዲህ ዘመድ አልሆነንም። እች ልጅ ለአንቺም ለእኔም ታስፈልገናለች። እችን ልጅ ለማሳደግ ደግሞ አንቺ ታስፈልጊያለሽ ልጄ። ታይ እኔ ስማናለኝ እንግዲህ አጸድዬም፣ ታይ እንጂ የጠራሽ እንደዚህ ነው እንዴ? አንቺ እኮ ብሰሽ ተገኘሽ እንዴ? የሆንሽ አይደለም ታጽናኛት። መልሰሽ ታመጫዋለሽ? እንባ ይመጣል። ተመለሰም አልተመለሰም የምትሉት አዲስ ህይወት እኔ ያስፈልገኝ። በቃ ከቻላችሁ ደግማችሁ እንደዛ አይነት ጥያቄ አትጠይቁ፣ አታንሱም። በቃ ህይወቴን አታክብዱት። በቃ ተውኝ።
ነፍሴ ጠንካራ ሁኚ ቃልዬ። ለእናትሽም ለልጅሽም ስትይስ ሳትዋቂልኝ በጣም አመሰግናለሁ። በቃ ደግሞች እንደዛ አታሱ በቃ ተውኝ፣ በቃ ተውኝ። ህይወቴን አታክብዱት፣ ልጅ ላሳድግበት። አታክብዱብኝ፣ አታንሱብኝ። በቃ ጠንከር በይ እስቲ ላጸድዬ እንኳን ስትይ ለልጅሽም። እንዲህ ሆንሽ ትቀሪያለሽ እንዴ? አዲስ ህይወት ያስፈልግሻል አይደል እንዴ? አንዳንዴ እንኳን ስሚ እስቲ። በቃ የሰፈሩ ሰዎች እንደዚህ ይወዱኛል። እባክህ ስለሚወዱ ሳይሆን ስለሚፈሩ ነው። ታዲያ እኮ ሰው የሚወደውን ሰው ነው የሚፈራው። እሱ ሊሆንም ላይሆንም ይችላል። ባይሆን መልካም ምኞታቸውን የገለጹ ሰዎች አሉ። እነሱን ላንብብልህ። ምን አሉ ደግሞ እነሱ? በሊያችን የኛ ጀግና ስለመጣ በጣም ደስ ብሎናል። እንኳን ለቤት አበቃ፣ እንኳን ደስ አለ። እንወድሃለን፣ ኑርልን። ጠበቁት ነው የሞት ጊዜን ስንጠብቅ መፈታት በጣም ያበሳጫል። ታሪካቸውን እቀይርላቸዋለሁ፣ ቃል ገባላቸው። እነዚህ ሰዎች አስታውሲ፣ እስር ቤቱ ገደሉ ነው። በዋጠ ሚሉም ደግሞ አሉ። ችግር የለውም፣ ለእኔ እስር ቤት ቤቴ ነው። ሰበላ ፈቱት። ፈቱት? ማን ነገረሽ? ወይላስ አርቺ ለዚህ ሞተው ዛሬ ነው። መንግስት የለም ማለት ነው? ህግ የለም ማለት ነው? ቃል እየፈቱት ነው ምት ተለቀቀ። ልጄ የሞተው ዛሬ ነው። አየ ወገን ያለህ የዘመድ ያለህ እስቲ ለግዛው ደውይለትና ወዴታ ቤት እንደምንል እንጠይቀው፣ ሄደን እናማክረው። እስቲ እንዴ ዛሬ ነው ልጄ የሞተው። ዛሬ ነው፣ ዛሬ ነው፣ ዛሬ ነው። እኔ ልጄ አንድ አመት እኮ ሳይቆይ አንድ አመት እኮ ሳይቆይ የሰው ነው ሰው አጥፍቶ። የኔ ሀዘን በዛ፣ የኔ ሀዘን በረታ። አሁንስ ሀዘን የበረታ፣ ሀዘን የበረታ፣ ሀዘን የበረታ። ልጄ የሞትከው ዛሬ ነው፣ የሞትከው ዛሬ ነው፣ የሞትከው ዛሬ ነው።
ዛሬ ነው የሞትከው ዛሬ ነው የሞትከው ዛሬ ነው የሞትከው ወይ ልጄ የሞተው ዛሬ ነው ልጄ የሞተው ዛሬ ነው ዛሬ ነው ወደ የትኛው ህግና መልክት ወደ የት እንድረስ ልጃችን ላይ 6 ሰዓት ይላሶች አሉ አሁን ለጊዜ ሶፍትና ማስተካከያሽ ናቸው አንዳንዴም ደግሞ እናሰበቃቸው ምን ታደርጋለህ መሰለህ ማስቸኳይ ገዢ ፈልገሽ ታጭው ማስቲካ ሶፍት ይባላል አያዋጣም ስራው ትክክል አንተን ከእስር ያስፈታ በልጆቹ በተገኘ ገንዘብ መሆኑን ደረሰ ያማ ይርባ ብዙ አስከፈለ እንዴ አንተን ከእስር ቤት ለማስፈታት ያወጣሁት ገንዘብ ብገዛ እንኳን አያዋጣኝም ከ200,000 ብር በላይ ነው እኔ ያን ያህል አላወጣም እንዴ አረው ሳንተማ ከዛ በላይ ተወጣ ተናገር አይን ጫታው ደስ ይላል ማለት ይቃ እንትን አይኖች ሾጣ ነው የሚያምሩት ከበር አካ በጣም አረ በስመ አብ በጣም ነው የሚያምሩት እኔ እንዳንቺ አይነት ቺካ ይቻላል ጥርሶችሽ ራሱ በጣም ነው የሚያምሩት ከንፈሮችሽ ምናም የሌለ ማለት ነው የሌለ በጣም ነው የሚያምሩት ማ አመሰግናለሁ አረ ምን ምን ምስጋና ምናምን ነገር እንደዚህ ምናምን አያስፈልገው ማለት ይሁን እኔ አሁን የልቤ ነው ማለት ነው ፍቅሬ እንድትቀበይ ነው የምፈልገው ማለት እኔ ከፈለግሽ ማለት ነው አንቺ እኔ ኑረጅኝ እንጂ እኔ ላንቺ ስል ካራት ያፉ ቀፈጠፈጥልሻለሁ እግዚአብሔር ሲኖትራክ ውስጥ ገባ ብትኝ ራሱ ሲኖትራክ ውስጥ ገባ አረ ጠላቴማ አያገባም ሆነ እንደው እንደዚህ ቅፋር ጊብ ስምሽ ደስ ነው የሚለኝ በቃ ትንሽ ጊዜ ስጠኝና አላሰብበት አይሻል ማለት ስን ጊዜ ማለት ነው ማለት ግፋ ቢላ አንድ 6 ወር ምናምን ስጠኝ የሆነ ስራዎች ጀማምር ያለው እነሱ ፊክስ አድርግና 6 ወር ስጠኝ አይሻል 6 ወር በቃ ችግር የለም 6 ወር ችግር ያረ 6 ወር አይደለም እኔ 6 አመት ጠብቅሻለሁ እንደዚህ እንደፈለግሽውም ጠብቅሽ እግዚአብሔር አንቺን የመሰለች ቆንጂዬ ልጅ 6 ወር 6 ወር ምን አላት እቺ እኮ ማለት 6 ወር ማለት እዚህ ከነጎዳ ማለት እኮ ነው ኦ በጣም ትገርም ሰውነ አንተ እውነተኛ አፍቃሪ ነህ ማለት ነው በቃ በቅርብ አሳውቃለሁ እሺ ማለት በቅርብ ታሳውቂኛለሽ አዎ በቅርብ አሳውቃለሁ እግዚአብሔር ይስጥልኝ እኔ እግዚአብሔር ይስጥ ተክልዬ እድሜ ጤና ይስጥሽ እኔ ወጣትነትሽን አይለውጥብሽ እግዚአብሔር በርበሬ ተራ ያለው ሱቅሽ አይፍረስ አግኝነት እኔ በጣም እኔ እንዳንቺ አይነት ደግ ሴት አይቻላቅም እግዚአብሔርን እንዲዮ እኔ በቃ ምን አይነት ነስኪ ነስኪ እመብራን ካንቺ ጋር ተው አስለቀስነውን መካስ አለብን ከዚህ በኋላ እናንተም ሰው እንዳታስለቅሱ ተጠንቀቁ ሰው ሲቀየር አይቻለሁ በዚህ ፍጥነት ግን ሰው ሲለወጥ አይቻለቅ በቃ ተናግሬያለሁ እኔ አዲስ ሰውኛለሁ እናንተም አዲስ ሰው ማን የሚባል ሰባኪ ነው እንደዚህ ይቀየራ በቃ ራሳችሁን አድሱ በጥልቁ ነው ወይስ በከፍታው ምን ታደሰው? አ? ሰለውጫለሁ እኔ ፍቅር ይዞኛል። አ?
አንተን ፍቅር ልይዝ ሰይጣን እንኳን እንደዚህ ያያይዝ በቀጥር ጻይ ቢያይ ሰይጣን እንኳን እንደዚህ ሻሽቶ ነው የሚለው በለጠ ከቻልክ ያሳዘንካቸውን ይቅርታ ጠይቀ እንደዛማ ከሆነ ከኔ ይቅርታ የምትጀምረው እኔ ይቅርታ ጠይቀ አንተ እኮ ገብተ አንተ ለማስፈታት በትበት ያለውን ጊዜ ሰዓት ዘመን ረሳው እንዴ ያው ሁሉ ዳለብህ እኮ እኔ ታርም ያለው እናንተም ሳደርስባችሁ ታረሙ ታረሙ ከስልሳ ነው ከሀያ ይልቅ ይህን ወሬ ስብከት ምናምን ተውና ያለብህን እዳ ለመቀነስ ወደ ቢዝነሱ ብንመለስ ይሻላል ቆጠር ቆጠር ማድረግ አልናፈቀህም እኔ ዳግም ወደዛ ስራ አልመለስም ነው ላደርጋችሁልኝ ነገር ሁሉ አመሰግናለሁ እሺ ይቅርታ አድርጉልኝ ሰረስቶ ይመሰልሽ አውቄ ትቸው ታርጊው ልጅ ቻዩ እንዴ ልቱ አልተውኩ ብለኝ ስንቱ ተነስቶ የሆኒ ነገር ስንቱ ይረሳል ብለሽ አውቀሽ ታዩ ልጅ ታዩ እስቲ አንቺ በርታ ብለሽ እኔንም አበርችኝ አረ እኔንም አበርች እኔም አንቺ ምችል ልጅ እንያት ያንቺን ልብ እንደሰበረ የሱንም ልብ እግዚአብሔር ሰበረበረ ቢያርገው ድሉን ይስበረው ስንቱን እንተዋለን አውቀን ካልተው ነው ቃል ታይ ውስጥ እናትሽ ጥላሽ ሆሪ ልጅ እኔ ነኝ አባታችሁ እናታችሁ አንተ ጓደኞች ናችሁ ለቃቃ እዚህ መሆን አንፈልግም ለቃቃ ንበር አንዴ
እናት እና አባቶቻችሁ እኔ ነኝ። ሰምርት ጆኗ ተበልጥ ነበር እና እንደ ማስቲካ እና እንደ ሶፍት እንድሸጡ ነው መጣበቀው ገና አመልጣለሁ አያችሁ አመልጣ ምናል ሰማኛል አልሰራንም ምናምን ያሉት እስከባና ከታቸው ይገረፋሉ ራት የማይሰጣቸው ታልከ እንደ ቆሻሻ ያካተልኩት ዘረፋውን ቡድን የጻናስ ልቆት ይቁም ለይ ከራሴ ጋር ለምንነጋገር ነው እዚህ የመጣው ይሄ ድንጋይ ሆነ ልብዩን የሰበረችዋል አግንቻት ድብገላትና አንተ ወደ ስራ መልስ ደስታዬ ወደር የለው በቃ ተናገር ያለው እኔ አዲስ ሰው ሆኛለሁ እናንተም ራሳችሁ አዲስ ጓደኛ ምንድን ነው ፈለክሽው? ባሊል ለምን እንደገደሉ ልጠይቀው ነው የመጣሁት። ብዙ ሰዎች በማያገባቸው ጥልቅ ብለው ይገባሉ። ባልሽም በማያገባው ገብቶ ነው የመጣው። አሁን የት እንዳለ ልትነግረኝ ትችላለህ? የዚህ መንደር ተረኛ አለቃ ነኝ። ወንጀሉን ዳግም ቀሰቀሳለሁ ካልሽ ግን ከሟቾቹ መሃከል አንዱ አንዱን አስቢ። አንቺንም እገልሻለሁ። አንተም ሆንክ ያ የማይረባ ነፍስ ፈላ ጓደኛ የጃችሁ ማግኔታችሁ አይቀርም። ሀብታም በጣም እንጠላለን። ምክንያቱም በሀብታሞቹ እየተቀለደብን ስላደግን ሀብታም ብትሆኝ ኖሮ እገልሽ ነበር። ሰራላሉ አሁን ሳይሽ ደሃ መግደልና ያስደስት ሀብታም ሆኜ እመጣና ትገለኛለህ። አሁን ከዚያ ተጅ
ተጣልታችሁ ነው? ትንሳኤ ደግሞ በምን ተጣልታችሁ ነው? ምን ይመስላል? በሴት ነው? ቆይ በዘር ነው እንዴ? እኔ ሰው የነካውን መቀማት የሚያስደስታችሁ? አንተ ደረጅ ምን አባ ነው ያልከው? አረ የሰው ሴት ነክቶ ከሆነ መመታት፣ መፈንከት ምናምን ቢሞት የሆነ ሼም የሚባል ነገርም ደግሞ አለ። አንዳንዴ ደግሞ አራዳ አይደል? የአራድዬ ልጆች ናቸው አይደል? ሰው የነካውን አትቀማ። ፈጣሪ በልጥና ትንሳኤን ገለ እንዱ ይሄን ቤት ወራሽ አርግ። ምን አልክ አንተ ደለች? በቃ ይሄ ማለት ይሄን የዘውትር ጸሎት ይሄ ማለት ነው። ብትሞቱ ደስ ነው እንደኝ። እኔ እንደዚህ አይነት ነገር አለ። ስማ፣ ማን ሟች ማን ገዳይ እንደሆነ ተውሎ ብትጠነቀቅ ይሻላል። በለጠ ምንሰው ያ ሁሉ ጉልበቱን ጨርሶ የመንደር አይጥ ሲሆን ዝም ትላለህ? እኔም ያሳዘነኝ እሱ ነው። ሰፈር ውስጥ ተቀምጦ ጥልቅ ያለ ጎመን መስሏል። እቺ ወዳታለሁ አፈቅራታለሁ የምትላለች ተቀበለ ባቃጥማ ጆሮዋን ይዤ ብዙ ስራ አድርጌ ወዲህ ፍቅሬ እንድትለው ነበር ማረጋት። እንደምታየው ሰፈሩን ጥሎ ልጆቹንም በትኖ እሱ የለ። ለምን ይህን ስራ አብረን ብቻችን የኔ ማሰብ በሁሉም የእድሜ ክልል አለኝ። ብቻ ተገናኝተን እናወራ። አንተ ብቻ ሂሳቡን አዘጋጅ። እሺ። ሹብዬ ስማጅ ወይ ቆንጆ ልጅ ወድጄ እንድታስጨርሽን ያው ጅንጅናውን ነገር ያላቀበች ስማም መንፈስ ቅዱስ ምን አይነት የተረገመች ናት በአንተ የተወደደችው። አቤት የአርባ ቀን እድሏ። እናት አባቷ አልመረቋትም። ምን አልክ? ምን አባ ለማድረግ ፈልገን ታጋጨኛለህ? እንዲህ ከእንደዚህ እንደዚህ ታጋጨኛለህ? እንዲህ አንተ ሲያንስ ነው። እኔ ምን ያንሰኛል? ማፍቀር ማለት በአንተ የተወደደች የታደለች ናት ማለት አለባት ለማለት ነው። ግን አታጋጨኝን። ግማሽ እድሜን በእስር በድብድብ እንትንም አለ በሰርቆትም አለ እንዳትረስ። አንተ አይኔን እንዳለወጣ። ኧረ በእናትህ እኔ የረሳው መስሎ ሊያስታውስ ነው። አንተ ሌብነት፣ አንተ የሌቦች ባንዲራ ዣር አለ እንዴ? ሌባና ተደባዳቢ በሆነም ለፍቅር የሚሆን ግን ንጹህ ልብ አለኝ። ምን ያስቃል? አሁን ወደ ቁም ነገሩ እንግባና ማለት ነው። አንተ ለፍቅር የሚሆን ልብ ማለት ነው ያለ ማለት ነው። ለፍቅር የሚሆን የምወዳት ልጅ ጋር ሄደ ስለ እኔ መልካም መልካም ነገር በመንገር እንድትወድኝ ታደርጋለህ። ስለ አንተ መልካም መልካም ነገር ምንድን ነው የምናገረው? ምን መልካም ነገር አለ? ባለፈው እንትን ጋሽ ሞላን በጩቤ ወጋ። ይህ መልካም ነው? ተሰርሰኝ ትንሽ ነው የቀረ። እንዴ ንገረኝማ አትበል እንደዚህ። አይ ስንነጋገር እንደዚህ እንነጋገራለን። እንደዚህ ነው በቃ። እሱን ትሰኮ ነው ያልኩህ። ስለ እኔ መልካም ነገር መንገድ ያቅትላል። እኔ ጋቢና ምን መልካም? አንተ እና አንተ ስማሙል፣ አንተ ፌስቡክ ላይ ያሁን ይህን ጋቢና ብትለቁ 10 ላይክ አይኖረው። ምን ብለን እንደምትነግራት እስኪ ልስማው። ደግ ሩሩ ይኸውልህ፣ ደግ ሩሩ ጨዋ፣ ከዛ እድራለሁ። እድራለሁ አይደል? እድራለሁ፣ እቁባለሁ፣ ደግ ነው፣ በጣም ሩሩ ነው። የሆነ አክስት ነበረችው አንቆ ገሏት፣ ቤቷን ወርሷል ምናምን ብዬሽ ሌብነት እንዳትነግራት
ስለ ተደባደብነት እንዴት ነውጥራት? አንተ አንተ እኮ አንተ ሌባ ተደባደብ ይኳርልም ሲተን እኮ አሳስተው እኮ ነው አንተ ነኝ ወጋ በስመኝ እኔም በይኑ ይመጣውን ስላንተ ሳስብ ሰይጣን ያሳሳተ ነው እንጂ እኮ አንተ የመጨረሻ መልካም ሌባ እንዳንተ ምን አለ ሁሉም ሰው ይረዳኝ አንተ እኮ በጣም መልካም ሰው ነሽ ቢይ ማይ ይህ ልብስ አይበቃሽም እንዳይደክምሽ ምን ይደክመኛል እቺን አንድ ገመድ ልብስ አጥቤ ነው የሚደክመኝ ታቢውንም ይበቃሽል ነገ ጨርሰዋለሁ አይቺ ነች እኮ አሁን የቀረችኝ ልብሶቹን ጨርሻለሁ ዛሬ ሰራሁትን ብታቂ ማለት ነው ምንድነው እንደዚህ መሳቅ ምን ተሰራ ምን አረክሽ ቃልዬ ምን አረክሽ አሁን አንነግሽ ሳስፔስ አቤት ስራ ሰራሽ ጥሩ ነገር ምሳ ካጣባ ካጣባ ስገባ ጎረስ ማረክ ምን ይሆን ቃልዬ? አይ ካጠዋ ስትገቢ ማለት ነው። ቆንጆ ቡና ፈላልሻለሁ። እሱን እየጠጣ ነው አወራሻለሁ። ምን አባቱን ስና ነው? ምንድነው? ምን ፈልጋ ነው? ምን ፈልጋ ነው የመጣው? ምንድነው የፈለከው? ዩኒ ከርሶ ጋር ነገር ነው የሚለኝ። እኔ ደሜ ካሳ ከተከፈለኝ የሷን ደም ነው ማፈስ። የሷን ደም ታፈሳለህ? የሷን ደም ነው ማፈስ። ወጣ ሳፈነከት ደሜ ለፈሰበት ካሳ ፈልጋለሁ። ወጣ እኔ ደግሞ የፈነከታለሁ ገና ወጣ ባጋም ነው። ዲ ማፈስ ደሞ ላፈሰው ነው። ወጣ ነው። ወጣ ባጋም ነው። አው ወጣ ወጣልኝ። እሰራልሻለሁ። ነው ወጣ ነው። ወጣ ባጋም ነው። አው ወጣ ወጣልኝ። ውጣልኝ ብያለሁ። ውጣልኝ ውጣ ውጣልኝ ነው ማለት። ውጣልኝ ውጣ አይኔ ውጣ። ቆይ ጠብቅ። ለነዚህ ለማይረጉ ሰዎች ብለሽማ የኖርሽበትን ያደግሽበትን ቤት ልሸጣጥበኝ። ታዲያ ምን ላድርግ ግራ ገባኝ እኮ። በቃ ታዲያ ምን ላድርግ አላስቀምጥ ሲሉን እንዴ አንቺም ታያልኩሽ ከነዚህ ሰዎች ጋር ጭቅጭቁን ታይ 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 ታያልኩሽ ሄደሽ ፈነከትሻቸው። ዴ ምን ነው አላስቀምጣሉን ምን ነው እኛን አለቃሉ። ተመልሶ ይምጣትና ጭንቅላቱን ሁለት ነው መከፈለው ነው ደግሞ ይምጣት ብቻ። እኔ እኮ ግራ ገባኝ። አሁንስ ምን እናድርግላቸው? ህጉም እንደሆነ ስለታሰሩ ይጠቃቸዋል። ወዴት እንድረስላቸው? ቃል ያንቺ ታያቸው ሲባክሽ አልቶ ለምንድነው የምትወቁ? እነሱ ማን ስለሆኑ ነው የምትዋቸው? ታያቸው በቃ አንቺም ታይ ያልኩሽ ታይ ስልሻት ሰሚኝም አንቺም አሁን ሄደሽ መፈንከተን ምን አመጣው ተባቱ አንጀቴ ነው። ባለፈው ያልከኝን እኮ አስቤበት ልነግርህ ስፈልግ ስፈልጋጣው ነኝ። አንተ ምን በተመለከተ ጉዳይ ነው የምትፈልግኝ አንቺ? እንደውም ባለፈው ፍዛይልህ ምን አይንሽ አምራል ጥርስሽ አምራል በተለይ ማከፈርሽ ያልከኝ ነበር እንዴ? አረኔ ያላልኩሽ ማንቺ ብድንሽ እንዴ አንቺ ምን ሆነ ነው እንዴ የቀለርክ ነው አረ ምናምን ያልከኝ ነበር እኔ አይተኔ ተሳስተሽ ይሆናል እኔ እንደዚህ ነገር በያላከም እኔ አርለ ይልሽ እኔ የሚመስል ነፍሰዎች አሉ እኔ ተመሳስቼ ብሽ ሆነ እንዴ አንቺ አምራክ ከመርሻ አምራ ምናምን ትላለች እንዴ እንደዛ አይለሽን ሰው ፈልጊ ጻዳ ራስ እንዴት ደስ ይላል ወጥ ጃለሽ እኔ እቺ ነው ቤተክርስቲያን ልጅ ነኝ እንደዚህማ እንደዚህ አይነት ነገር አላከም አንቺ አምራል ከመርሻ አምራ ጥርስሽ አምራል ነው እንዴ
አንተ ራስህ አይደል እንዴ ያልከኝ? እኔ አይንሽ አምራል ለኔ ከመቼ እንዴ? አንቺ ተይ እስቲ በረበኝ እስቲ እንዴ። ኧረ አዩሽ አይደል ከዚህ ከዚህ በላይ ልሽ ቀለምሽ እስኪ ለቅልሽ እንዴ አንቺ አዩሽ አይደል እንዴ? በቃ ታውቃለህ ግን እንዳንተ አይነት ደነዝ በአለም ላይ አይቻላቅም። እሺ ማ ምን ሰምታ ደነዝ ነገ ለሚታሰሩች ስለዚህ ቆንጆ ልጅ አሳ በቃ በቅርብ አሳውቃለሁ። እሺ ማለት በቅርብ ታሳውቂኛለሽ? አዎ በቅርብ አሳውቃለሁ። ቆንጆ ልጅ ወድጄ እንትን ታስችልሽ። ተገናኝተን እናወራ ያልኩህ በስልክ ስራ ብዙ ደስ ስለማይል ነው። ታዲያ ከጣሊያን የሚመጡት ሰዎቹ ስለምንም ነገር በቃ ችግር የለውም። አሁን እጅ ላይ ከሁለት አመት እስከ አምስት አመት አለ። በቃ ከአንድ አመት በታች ሆነ ማለት ነው። አባይ እዛ ልጅ የሆነ ነገር የለም። በቃ ልክ እንደሱ ማለት ችግር የለም። በዚህ ሁለት ቀን አዘጋጅላለሁ። አንተ ሳቢውን ብቻ አዘጋጅ። ዶላር ነው ጫወተው? አንቺ ብቻ ነው? አረ ቀና እንደዚህ ነው እንደዚህ ነው እንደዚህ ሰው እንዲህ ነው የሚልን እንዲህ ማለት አቡ ይመች። ጣሊያን ደግሞ ከሆኑ በዶላር ነው። አረ በሻገር በከፈለሽ ትሻገር ያለሽ አብሽር። ብራዘር አደራ አደራ። ይኸውልሽ ተስማምተናል ማለት ነው። ጨላውን ስለ ጨላው ደግሞ ምንም ነገር ዶላር ነው። ቀነሽ እንዲህ ሳይሆን እንዲህ ነው የሚሆንልሽ እንዲህ ማለት ነው። እያነሳ ሆኖ እያነሳ ነው። እንዴት አደር ካለቃ በለጠ? ሰላም ነው? ስፖርት ይልቅ እንዴት ሆነልክ? ምንድን ምኑ? ፍቅሬን በደስታ ተቀበለች? አልሰጧትም እንጂ ትቀበለኝ ነበር። ምን ማለት ነው አልሰጧትም ማለት? አረ በእግዚአብሔር እኔ አጨቅጭቀኝ። አሁን ያለሁበት ሙድ እንኳን ሴት ለማናገር ለራሴ እየፈራው ነው። እሺ ምን ያስፈራል? እናንተ ለሴት ብላችሁ ሰው እየገደላችሁ አይደል? ላለመገደል ምን ዋስትና አለኝ? ለራሴ በጣም እየፈራው ማለት በጣም እየፈራው ነው። እሺ ለዚህ ነው ስፖርት የምትሰራው? አዋ አዎ። እኔ ልትሰማኛለህ? እኔ አይኔን በአይኔ ማየት እፈልጋለሁ። እኔ አይኔን በአይኔ ማየት እፈልጋለሁ። አይኔን በአይኔማ በመስታወት ነው የምታየው? አልፈልግም። እኔ አይኔን በአይኔ በመስታወት ሰውን እኔ ልጆ ልጄ በልጄ ነው። ማንኛውም ሂድና ንገራት። እሺ ሂድና እና እሺ ቆሽ እጂ እሺ ምን ብዬ ላናግራት? ያልኩን ብቻ አድርግ። እሺ ግን እሺ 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 ግን አደራ እንዳትገሉ እንዳትገሉ። እንዴት ከመቶ ምናምን ሚሊየን አንድ ሚስ የሚሰረቅ ሳን ይጠፋል? ሰው መውለድ አቁሟል ማለት ነው። ሊመጣልኝ አልቻለም እንጂ የሆነ አንድ ቦታ ልጅ አለ ልጅ አለ ልጅ አለ የሚል ስሜት ይሰማኛል። የሆነ አንድ ቀምታ መርሳን ልጅ እንዲውሰደኝ ምናምን አይነት ስሜት የሆነ ይሰማኛል። ዝም ብሎ ብቻ ግን መግለጽ ከብዶኛል። ቦታው ሊመጣል ይችላል።
ትንሽ መታ ቡን ሳረግበት እስቲ አስተውስ ግዴለ ይሄን ድንስ ጭንቅላት ተናሰረው ትዛለኝ አንተ አሁን መጣልኝ ባለፈው ያቺ ጁቪ ያለች አሮጊቷ ሴት እዛ ግቢ ቆንጆ ይልጃለች የዛች የፈንካቿ ልጅ መሰለች አሪፍ አጋጣሚ ነው በጣም ደስ ይላል ደምን ባ ነው ማስደቅሰ እኔ እንደም እንዳንጠባጠበችው የእሷንም ባ ነው ማፈስ ወይ አንድ ነገር እንድታርግልኝ ፈልጋለሁ። ምን ላርግልሽ? ቃልዬ ምን ፈልግሽ? ልጅን በንከብካቤ እንድትጅልኝ ፈልጋለሁ። እንዴ? እስካሁን ድረስ ልጅሽን በንከብካቤ አለሽ ባልም እንዴ? እኔ እኮ እንደ ልጄ እንደዩኒ ነው ማያት። በደንብ ነው ያስኩልሽ። ምን ነው ቀራለሽ እንዴ? አቀሉም እንደዛ አይደለም። ግን በሚፈጠረው ነገር ተደናግጥሽ ላንደርቲያት ብዬ። ምንድነው ደሞ የሚፈጠረው? ምንድነው የሚፈጠረው? ያንን ሰው ለባሊን ግሉ እንደተፈጠረ እኔ ምሱን ገድዬ በሞትም ልብስ ማለት ምን ያሰብሽ ነው አንቺ ምን ይያልሽ ነው እንደው እንደው ለራስሽ ባታስቢ ለኔና ለዚች ህፃናት ታስቢልንም እንዴ ዴ ምንድነው የምትፈልጊው ተይ ተይ ይሄ ነገር አይሆንም እኔ ነግሬሻለሁ ይሄን ነገር ከልቦናሽ ውስጥ አውጪ አልፈልግም ለምንድነው የኔንስ መከራዬንና ሀዘኔን የምታበዙ ቃል ተይ እንጂ ተይ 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 የማይሆን ነገር ነው ማይ ወስኛለሁ ነው እስከ መቼ እየተቃጠልኩ ኖራለሁ አንጀቴ ነው ራስ ነው ማረግም ፈልገው እንዶ በዚች ልጅ ይሻለሁ በዚች ህፃን ልጅ ይሻለሁ ተይ ይሄንን ሐሳብሽን ተይ ልጅ ተይ ተይ ማይ በቀጥለምኝ ወስኛለሁ ነው ግን እንዴት አድርገን ነው ልጁን መስረቃት መስረቅ ሳይሆን እንዴት አድርገን ነው ከድነት ነፃ ምናወጣ ሷንም አባቴ ልጅ ከመታሰድ ነፃ ነው እናደርጋለን እውነትን እኮ እንደኛ ታታሪት ማልተፈጠረ ለምን እንደዚህ እናደርጋለን እሺ ምን እናደርግ በቃ አንተን እስጣቸውና አባፒ ማማሚ ማማሚ ያልሽ ታርጊያለሽ አውሮፓ አሜሪካ ካናዳ ጣሊያን ጀርመን በቃ የትም የትም ይመቸኛል ሰፈር ተውት ነው አዲስ አበባ የት ነው እንዴ እንደባለፈው ቀልዳለሁ ብለ ይው ገላለሁ እሺ ይው ልጅ ማለት ይው እንትንም መሰግማሽ ድሚውን በእስር ግማሽ እድሜውን በሰርቪያ ግማሽን እድሜውን ደግሞ በወንብድና ያሳለፈ በቃ ጥሩ ወንጀለኛ ይልሽ ወይኔ ታድጊ ሌባ እኮ በጣም ነው ሞደው እኔ በርሽ ድረስ በቃ የሚገርም ልምድ ያለው ሌባ ይልሽ መጥቻለሁና በቃ አንቺ በፍቅር ተቀበይዋ በቃ አንተ ይዘልኝና እንጂ እኔ በፍቅር ነው ሽመቀበለው በቃሽ አንቺ ካልሽ እኔ በቃ እኔ ልሂድ እኔ ሊድ በቃ ከሱ ጋር መልካም የፍቅር ጊዜ ይሁንላችሁ ይደውልሻል አዎ ይደውልልኝ ስልኬን ስጠው ስልክሽን ሰጠዋለሁ ይደውልሻል ሰሞኛለ አንተም ሆንክ ያ ሌባ ምናምን ያልከው ጓደኛ ማለት ነው እዚህ ድርሽ ይላል ወብትሉ የሚገራርሙ ውሾች አሉኝ እነሱ ፈትቼ ይዘነጣጥሉሃል እሺ ይርከትና ይርከዚ ይሄ ምን ታበጣለ አንተ ያማረ እንዴ በላውን ይርተፋ ከረርዛ ቀልደኛ ታበጣለ ይሄ ምን ይመስላል በማማ አንተ በልተን እንኳን አታረም ምን ይሄት ነው ይሄ ከተላው ሻጭ ይሄ ኮሮ ምን ይሄ ምን ይመስላል ጭቃረጣሽ ነገር ነው እንዴ በቃ ይደውልልሻልሽ እንትን ማለቴ ኢኮኖሚ ባክ ያረግልሻል ፍራንክ ስለማይኖር
ልጅ አይሸትሽ ዳይፐር ገዝቼላት ቁጭ ብላለች። እሺ እኔም ጡጦ አለ ጠባ ወጪ ተጫውተሽ ወጣ። በቃ እኔም ጡጦ አለ አጥጣለሁ። ምን ይሽል ምንም አታምጪ ቶሎ ገዝተሽ ብቻ ነኝ። አንቺ እኔም ጡጦውን አጥቤ ጠብቅሻለሁ። እሺ ህግ ካለ እናመልከት። አንተ ሌላ ለምን ሳይክል ማናገዛ መስማሽ? አረ በስመ ሳይክል ትላል እንዴ? እሷን ሸጭኝ ጃኬት ብገዛ ነው ደስ ይለኛል። ጃኬት ብገዛ እግዚአብሔር አንተ እንዴ አንይ ጃኬት ብገዛ ይሻለም እንዴ አንተ? ይሻላል እንደዛ ነው ይሻልሽ። ለምን ነው
እባክሽ ተረጋጊ። እኔ ማቆ ነገር የለም። እንዴንም ማጣቀው ካንተውጭ ማንንም ልጅዳት አይችልም። ልጅ መልስልኝ ነው ነገር ያለው። እኔ ነገር ያለው ልጅ መልስልኝ። እኔ እንኳን ተጨማሪ ልጅ ውስጥ ይሌት ውስልኳቸውን መልስልኝ። የምንደምት ባልሰው ልጅ የምታረግላ ልጅ ማክ ልጅ መልስልኝ። አቤት ድረስ መጣ ልጅና አንተ ነው ሰርካ። ያንተ ጋርዶሽ ምናምን ምትላቸው አቤት ድረስ መጣ አስፈራርተውኛል። ካንተውጭ ማንንም ልጅዳት አይችልም። እባክህ ከራሴ ላይ ወረድልኝ። ካኔ ምንድን ነው የምትፈልገው? ልጅን ባክ ልጅ መልስልኝ። በቃ ነግሬያለሁ ልጅ መልስልኝ። በቃ አሁን ደውዬ ባይሆን የት እንዳለች ልጅሽ ላረጋግጥልሽ። ተረጋጊ እናት፣ ይደውልኩኝ ማቆ ነገር የለም። ምን ፈለግ አንተ ልፍስፍስ? የወሰዳችሁትን ልጅ መልሱ፣ አለዚያ ግን ገላችኋል። ወደ ቀድሞ ስራ እንድመለስ አልጣል። ሞክረኝና እስቲ ያሳያለሁ። አንተ እኮ አሁን ጥርስ የሌለው አንበሳ። አንበሳ ሲያሬ ሲባል አልሰማ ነግር ያለው አንተ ሰው አንገትንም ቁርጥልን። እኛን ማዘዝ ከመፈለግ በፊት በመጀመሪያ ራስ ማዘዝ። ልጁ የት እንዳለ ብቻ ንገረኝ። ልጁ በክብር በፕሌን ጣሊያን ገብቷል። ከፈለክ በሊቢያ በኩል ክፍት ነው። በባህር ሄደ። ያው እሱም ያ ባህር ካልበላ የሆነ ቆንጆ የሆነ አስላ ምናምን አመት ላይ ልደርስበት ይችላል። ግን አንድ ነገር ልንገርህ፣ አንተንም የበሰበሰ ኩላሊትን አውጥቼ ከመሸጤ በፊት ከዚህ በኋላ እዚህ ስልክ ላይ እንዳደረ አሁን አንተ ትምህርት የሌለው አንበሳና አብታስፈልገን አንፈልገ ስሞ ዜና በጣም አሳ ተሸጣለች እያሉ እሷ የት እንዳለች ንገረኝ። ንገረኝ ብያለሁ፣ ገላለሁ። የምን ልጅ ነው የምትሉኝ? የማናት ልጅ? እባክን በእግዚአብሔር እባክን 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 በእመቤቴ ልለምን፣ እባክን ልጅ ይመልስልኝ። እባክን እባክን በእግዚአብሔር በእግዚአብሔር በቃ በእግዚአብሔር ልለምን፣ እባክን ልጅ ይመልስልኝ። እባክን ልለምን፣ በእግዚአብሔር በእግዚአብሔር ልለምን፣ ልጅ ይመልስልኝ። ምን ታረግላ? እባክን ተው፣ በእግዚአብሔር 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 ልለምን፣ እባክን እባክን በእግዚአብሔር በእግዚአብሔር። እውነቱን ብትናገር ይሻልሃል፣ አጠፋሃለሁ። አንተ ያሰጣትን አባትነት ለልጅቷ ያሰጣናት። ልጅቷ የት እንዳለች ንገረኝ። ልጅሽ ትዛዘረለ የሚገዛ ስነት ለላት። እንደዚህ እርል ስትይ ነው ደስ የሚለኝ። አንተ ልፍስፍስ ፈርቼ እንዳይመስል I'm not going to do it.
አዎ በፈለከው ሰዓት ናናው ሰዳት አዘጋጅቼ ልቁጭ አድርጌላለሁ ችግር የለውም ደስ ባለ ሰዓት ናናው ሰዳት በለጠ ምን ልጅቷን ይያለ ነው አንቱ ወንድ ኮኔን ታነይ ሞክረኛ ና ሳይን ታል በለጠ ምን ፈልገሽ ነው ልጅን ይበቃ ልጅ ልጅ ደባ ወንድ ልጅ መልስልኝ አኛ ምንም ልጅ ምን አውቆ ልጅ ልጅሽ ውጪ አገር ጣሊያን ገብቷል አትንጂ በቃ ይጂ በቃ አረ ልጅ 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 ል